Basma Wawand Wawand Fiskudus Ahadu Amlak Amin Keburabatacin Melaka Haile Komos Abba Haile Mariam Yazidallah Katedral Yaitu Kristian Nastradari Yaitu Kabar Makaya Ilaf Memergitin Netwarko Yazidu Kudus Kudus Yaitu Kristian Yesu Kata Menjir Kefalarafi Kani Melai Mestir Bama Adalah Dalam Sagan Bama Kemalam Yimit Tuna Yimit Tuluko Sawakaya Nawanjil Indium ጸሎትና መስዋዕት ያሳረጋችሁ አባቶች ካህናት ወንድሞች ዲያቆናት በዝማሬው አገልግሎት ልዩ ጣዕመ ዜማ ያለውን ዝማሬ በቅድስት ቤተክርስቲያን ፊት ቆማችሁ እግዚአብሔርን ያከበራችሁ ስሙን የጠራችሁ ዘማሪያን ማይበረ ምእመናን አባቶች እናቶች ወንድሞች እህቶች ህፃናትም ሁላችሁም እግዚአብሔር በዚህ ቀን በረከት ይሰጠናል ልዩ ጸጋ ያጎናጽፈናል ሰላማችንን ያበዛልናል ቤቱ የሰላም ቤት ነው ቤቱ የጽድቅ ቤት ነው ኃጢአታችንንም በደላችንንም ይፍቅልናል ይደመስስልናል ለሀገራችንም ደግሞ ሰላሙን ያበዛልናል ብላችሁ ከአባቶቻችሁ ከካህናት ጋር ሁናችሁ ተሰጦ እየተቀበላችሁ የቅዳሴውን ጸሎት እየጸለያችሁ እስከዚህ ሰዓት በመንፈስ ቅዱስ ጸንታችሁ ያላችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ እግዚአብሔር ይመስገን እንደምን አደራችሁ እግዚአብሔር ይመስገን እንደምን አደራችሁ እግዚአብሔር ይመስገን አሜን የጨለማውን ሰዓት አስወግደው በዚህ በብርሃኑ ሰዓት እንድንመላለስ ምስጋና እንድንቀርብ ዘማሪ እንድንዘምር ያደረገን የሞትን ጥላ ከህይወታችን ላይ ገፎ በዘላለም ህይወት እንድንቆም እንድንገኝ የዘላለም ምስጋና እንድናቀርብ የረዳን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን አሜን የአዲስ ኪዳን አገልጋዮቻችን ነንና የአዲስ ኪዳን ንጭሮ የሆነችው የእግዚአብሔር አምላክ ልጅ ክርስቶስን የተሸከመችው ድንግል ማርያም የአገልግሎታችን ሁሉ መሰረት የቤተክርስቲያን ሁሉ መሰረት የእያንዳንዱ መንፈሳዊ ሥራ ሁሉ መሰረት ወይም ደግሞ ምክንያት ናትና የእናትነት ክብሯ በሁላችን ላይ ይደርብን አሜን በስሙ የተሰየመው የእግዚአብሔር ቤት ቅዱስ ገብርኤል ታላቅ ብርሃናዊ መልአክ አሸናፊ መልአክ ተዋጊ መልአክ አለና የሱም ጥበቃ ከኛ ጋር ይሁን አሜን ዲበብዙ ዘመውሁድ ምእመነ ፈንከ ዲበብዙ እሰይመከ ባ ውስተ ፍስሐሁ ለእግዚእከ ምናልባት ሰዓቱ ያሳቅቃል 3 ሰዓት ከሩብ ነው የሚለው ወንጀሉን ለመሸራረፍ ለመቆራረጥም በራሱ ኃጢአት መስሎ ይሰማልና የትኛው እንደሚሻል አላውቅም በርግጥ መጠቅለል ይቻላል ማሳጠር ይቻላል ለእናንተ ሲባል ወይስ ደግሞ ለእግዚአብሔር ቃል ሲባል ለእግዚአብሔር ክብር ሲባል ለወንጀል ሲባል እናንተን ማቆየት ይሻላል የት ይሻላል ለእግዚአብሔር ክብርና ለወንጀል ሲባል እናንተን ማቆየት ይቻላል ይሻላል ወይስ ለእናንተ ሲባል ወንጀሉን ማሳጠር ይሻላል የትኛው ይሻላችኋል እስኪ ሁላችሁም ነገር የትኛው ይሻላል እናንተን ማቆየት ይሻላል ልክ ነው እናንተ ብትቆዩ በረከት ትቀበላላችሁ እናንተ ብትቆዩ ሰላም ይበዛላችኋል እረፍት ታገኛላችሁ እናንተ ብትቆዩ ኃጢአታችሁ ወደናችሁ ይደመሰስላችኋል የምትፈልጉት ፍላጎት ሁሉ ይሟላላችኋል ይፈጸምላችኋል ለእናንተ ተብሎ ግን የእግዚአብሔር ክብር የእግዚአብሔር ቃል ቢያጠር ቢቆረጥ ምናልባት ጥቅም አይገኝም የሚጎድል ነገር ሊኖር ካልቻለ በስተቀር ስለዚህ በርግጥ እንደዛም ተብሎ አላስፈላጊ የሆነ ሰዓት አንጠቀምም ነገር ግን በአግባቡ በልኩ ክብር እናገኝበትን ለመነጋገር ያክል ነው እንደሚታወቀው ይህ ቀን ዕለተ እሁድ ወይም ዕለተ ሰንበት ነው ሰንበተ ክርስቲያን የክርስቲያን ሰንበት ነው የክርስቲያን የረፍት ቀን ነው የክርስቲያን የሰላምና የድህነት ቀን ነው የፎይታ ቀን ነው አሁን በተለያዩ ምክንያት ዓለም የራሷን ጓዝ አምጥታ እዚህ ቀን ላይ ጭናበት ነው እንጂ የምን ቀን ነው የክርስቲያን ቀን ነው የክርስቶስ ቀን ነው ግን እንደምታዩት ሰይጣን በብዙ መልኩ ነገሮችን ሁሉ ያመጣና ይከታቸዋል
እቁቡ ዛሬ ነው፣ እድሩ ዛሬ ነው፣ ስብሰባው ዛሬ ነው፣ እያንዳንዱ ነገር ዛሬ ነው። የዓለም ምናምንቴ ነገር፣ የዓለም ኮተታ ኮተት፣ እረፍት የማይሰጥ ሰላም የማይሰጥ ተሰርቶ የማያውቅ የማያልቅ የማይፈጸመውን ነገር ሁሉ ሰይጣን አምጥቶ እዚህ ቀን ጭኖታል። ቀኑ ግን የማን ቀን ነበረ? የማን ቀን ነበረ? የእግዚአብሔር ቀን ነው። የእግዚአብሔር ቀን ማለት ደግሞ የቁብ ቀን አይደለም፣ የድር ቀን አይደለም፣ የልዩ ልዩ ዓለማዊ ሥራ ቀን አይደለም። የእግዚአብሔር ቀን ምእመናን አርብ ልብሳቸውን አጥበው ገላቸውን ታጥበው የሚያስቀድሱበትን የሚቆርቡበትን ነገሮቻቸውን ሁሉ ያመቻችተው የሚጠብቋት ቀን ነች። እች ቀን ንጽሐ ሥጋ ንጽሐ ነፍስ የሚከናወንባት፣ ንጽሐ ሥጋ ገላን መታጠብ፣ ንጽሐ ሥጋ ልብስን ማጠብ፣ ንጽሐ ሥጋ ቤትን ማስዋብ ለእግዚአብሔር ክብር፣ ንጽሐ ነፍስሳ ንስሐ ገብቶ ለካህን ተናዞ ሥጋውን ደሙን ተቀብሎ ወንጌል ሰምቶ ከክርስቶስ ኅብረት ጋር አንድ የሚሆንባት ቀን ነች። ግን እንደምታውቁት ነገሮቹ ሁሉ ተምታተዋል። መንፈሳዊው ከሥጋዊው፣ ሥጋዊው ከመንፈሳዊው ዝብርቅርቅ ብለው በአንድ ፎልደር ውስጥ የማያስፈልጉ ነገሮች ሁሉ የገቡበት በአንድ ካታጎሪ ውስጥ ሁሉ ነገር ዝብርቅርቅ ያለበት ሆኖ ትንሽ ያስቸግራል፣ ተቸግረናል። ስለዚህ እናንተ ስለምታውቁ ስለምትረዱ እለቱ የእግዚአብሔር ስለሆነ በረከት ይሻላል፣ ክብር ይሻላል፣ ጸጋው ይበልጥብናል የሚለውን ውሰዱና ትንሽ እንነጋገር። ዘበው ሁድ ይመነኮንከ በጥቂቱ የምትታመንና የታመንክ ዲበ ብዙ ሰይመከ እኔ የብዙ ጌታ ነኝ የሁሉ ባለቤት ነኝና በብዙ እሾምሃለሁ። ባው ስተፍሳሁ ለእግዚእከ መጨረሻውና ፍጻሜው ወይንም ፋይናል ሪዛልቱ ጌታ ተድላ ደስታ በሚያደርግበት አዳራሽ ግባ የሚል ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ያለውን መነሻ ቃል ወይም ደግሞ ገጸ ንባብ አውደ ንባብ እኔ ተጠቅሜዋለሁ። ይህ ሳምንት ይህ ቀን ከዛሬ ቀን ጀምሮ እስከሚቀጥለው ቅዳሜ ገብርሄር ይባላል። ምን ይባላል? ገብርሄር ይባላል። ምን ማለት ነው? በጎ አገልጋይ ማለት ነው። ምን ማለት ነው? በጎ አገልጋይ ማለት ነው። እንግዲህ ስለ በጎ አገልጋይ ነው ምንነጋገር። ይህንን ቅዱስ ያሬድ ወይም ደግሞ ከቅዱስ ያሬድ ቀጥሎ ያሉ ሊቃውንት በሙሉ የቤተ ክርስቲያን ሊቃውንት በረከታቸው ይደርብን፣ አጥንታቸውን እግዚአብሔር ያለምልመውና ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ እግዚአብሔርን የምታመሰግንበትን እንደየወቅቱ እንደየሳምንቱ እንደየጊዜው እንደየሁኔታዎቹ አመቻችተውታል ማለት ነው። ስለዚህ በዛሬ ቀን በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎት የሚነበበ ወንጌል ይህ ነው ማለት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ያለው ተነቧል በየትኛውም ቤተ ክርስቲያን። ስለዚህ በዚህ ነው እንማማር። ሳምንቱ ገብርሄር ይባላል፣ በጎ አገልጋይ ማለት ነው። ወምእመን ሚል አለበት፣ ታማኝም ጭምር ማለት ነው። በጎነትና ታማኝነት በተወሰነ መልኩ ኅብረት ያላቸው ልዩነት ያላቸው ናቸው። በእርግጥ የምናየው ነገር በጎ ባሪያ ታማኝ ባሪያ ብቻ ሳይሆን ሰነፍ ባሪያና ክፉ ባሪያም አብሮ አለ። ግን ቤተ ክርስቲያን ውስጥ የሚሰባሰቡ የቤተ ክርስቲያን አገልጋዮች በጎ ባሪያዎች ስለሆኑ ሳምንቱ ምን ተብሎ ተሰይሟል? በጎ አገልጋይ ታማኝ አገልጋይ ተብሎ ተሰይሟል። ስለዚህ ከዚህ መካከል ታማኝ ያልሆነ አገልጋይ አለ ወይ? በጎ ያልሆነ አገልጋይ አለ ወይ? ወይስ አንዱን ትቶ ሌላውን ያንጠለጠለ አለ ወይ? በጎነት ኑሮት ታማኝነት የሌለው አሊያም ደግሞ ታማኝነት ኑሮት በጎነት የሌለው አለ ወይ? አለሁ ወይ? አለን ወይ? እኔ ነኝ ወይ የሚለውን ነገር ደግሞ ማረጋገጥ ያስፈልጋል። አይደለ እንዴ? የእያንዳንዳችን ልብ የሚመረመረው በክርስቶስ መለኮታዊ ብርሃን ነው አይደል? መለኮታዊ ጨረራ አለ፣ መለኮታዊ ብርሃን አለ። ምንና ምን የሚመረመሩበት? ልብንና ምን የሚመረመሩበት? ኩላሊት የሚፈተሽበት የሚመረመሩበት፣ ሀሳብ የሚፈተሽበት፣ ሀሳብ የሚታይበት ጨረራ አለ፣ ኤክስሬ አለ፣ ኤምአርአይ አለ። ምን ማለት ነው? መለኮታዊ ብርሃኑ፣ መለኮታዊ ጥበቡ፣
ሐሳባችንን ልባችንን ኩላሊታችንን ምን ይለዋል ማለት ነው ይፈትሽዋል ይመረምረዋል ስለዚህ ማን ነው ታማኝ ማን ነው በጎ የሚለውን ማን ብቻ የሚያውቅ ይሆናል እዚህ ላይ እግዚአብሔር ብቻ የሚያውቅ ይሆንና እኛ ግን በጎ አገልጋይ የሚለውን ለሁሉም ሰው እንሰጥና እንነጋገራለን ከዛ በኋላ በጎነት የጎደለው በጎነትን መጨመር ታማኝነት የጎደለው ታማኝነትን ገንዘብ ማድረግ እንዴት አደርጋለሁ ለሚለው ደግሞ የመንፈስ ቅዱስን ሀብትና ጸጋ ተቀብሎ ተቀብሎ አምኖ መጠየቅ ነው በጎ ህሊናና ፍጹም እምነት ይኑርህ ይላል ቅዱስ ጳውሎስ ጢሞቴዎስን ሲመክር ምንና ምን ይኑርህ እምነትና ምን ይኑርህ ህሊና ይኑርህ በጎ ህሊና ከዛስ እምነት እምነት በእግዚአብሔር በጥንቀት የሚገኝ በእግዚአብሔር ማመን ውስጥ የሚመጣ በጎነትስ ሰው በመሆን ነገር ግን በእምነት የሚዳብር በእምነት ከፍ ከፍ የሚል ማለት ነው እንደ ተነጋገር ነው ገብርሄር ማለት በጎ አገልጋይ ታማኝ አገልጋይ በጎነቱና ታማኝነቱ ለጌታው ለማስተሩ ለአለቃው የሆነ ማለት ነው ይህ ሰው ምናልባት መጽሐፍ ቅዱስ እንደሚናገር በጣም በጥቂቱ የታመነ ጥቂት የተቀበለ ጥቂቱን ያልናቀ ጥቂቱን ያልተወ በጥቂቱ መንቀሳቀስ የቻለ ወይም ደግሞ በአቅሙ የተቀበለውን በአቅሙ የሰራ ማለት ነው በምን ተቀብሎ በምን የሰራ በአቅሙ ልክ የተቀበለውን በአቅሙ ልክ የሰራ ሰው በአቅሙ ልክ ቆንጥሮ መውሰድ አይችልም አቅሙን የሚያውቅለት እግዚአብሔር ነው አቅሙን የሚረዳ እግዚአብሔር ነው ካፓሲቲ ወይም ኤቢሊቲ የሚባል ነገር አለ የነዚህ በውስጣችን ያለውን ችሎታ ማን ብቻ ነው የሚያውቀው ማን ነው የሚያውቀው እግዚአብሔር ነው የሚያውቀው አሁን እንደኛ ሆነት ለበናገር ኤቢሊቲያችን ወይም ካፓሲቲያችን እንመርመር ብንል መቶ ቁጣ ለኔ መሸከም አልችልም አይደል እንዴ እችላለሁ አልችልም ሰበራለሁ ምናልባት 60ና 70ችን አለው ይሄ የኔ ሐሳብ ነው ይሄ የኔ ኤስቲሜሽን ነው ይሄ የኔ ግምት ነው እንደምችል የማውቀ ግርማ የሚያውቅ ማን ነው ማን ነው እንደምችል የሚያውቅ ማን ነው እግዚአብሔር ነው እግዚአብሔር እንደምችል ሲያውቅ ከመቶ ኩንታል በላይ 150 200 ይጭንብኛል አልችልም ካልኩትስ ትችላለህ ይለኛል አይልም እንዴ ትችላለህ በመጽሐፍ ቅዱስ በርካታ ማስረጃዎች አሉ ለአሕዛብ ሐዋርያ ለአሕዛብ መምህር ለአሕዛብ ነቢይ አድርጌሃለሁ ሲል ጌታ ሆይ እኔ ብላቴና ነኝ እኔ ታናሽ ነኝ የመምህርነት ዕውቀት የነቢያት ብቃት ወይም ቅድስና አልያም ችሎታ የለኝም በአስፈሪዎች በነገሥታት በኃያላን እሳት አንድደው በሚጠብሱ ብረት አግለው በሚተኩሱ ሰይፍ ስረው አንገት በሚቆርጡ ውስጥ ሂጄ የመናገር የመቋቋም ምንም አይነት አቅም የለኝም ሲለው ከእናተ ማሕፀን ጀምሬ ለዚህ አዘጋጅቻለሁ ስለዚህ ትችላለህ ነው ማን ያስችላል ማን ያስችላል እግዚአብሔር ያስችላል ስለዚህ ይሰጠና ሲሰጠን ለክቶ ነው የሚሰጠን አባቶቻችን እንዲህ ይላሉ በሽታውን ከነምኑ ከነመቻያው አይደል ከነምኑ ነው የሚሰጠው በሽታውን ከነመቻያው ስለዚህ የመንፈስ ቅዱስ ሀብት አለ የመንፈስ ቅዱስ ጸጋ አለ ያንን የሚችልና የሚያስችል ያንን የሚፈጸም የሚያስፈጽም በዛ ውስጥ ድፍረት የሚሰጥ በዛ ውስጥ ኃይል የሚሰጥ በዛ ውስጥ ጥባት የሚሰጥ የመንፈስ ቅዱስ ጸጋ አለ ስለዚህ መጽሐፍ እዚህ ጋር እንዲህ ይለናል ሶስት ሰዎችን ባለጠጋው ንጉሱ ማስተሩ እግዚአብሔር ሶስት ሰዎችን ያዘጋጃል ለሁለቱ ለመጀመሪያው 5 ለሁለተኛው 2 ለሶስተኛው 1 ነገር ግን ሲሰጣቸው ስጦታው ልዩነት አለው 5 ከ2 ይበልጣል 2 ከ1 ይበልጣል 1 ደግሞ ከ0 ሊበልጥ ይችላል እኛ በመናውቀው ቁጥር ነገር ግን በአምጣነ ይክሉ ይላል በአምጣነ አቅሞሙ በአምጣነ ይክሉ ነሲያ መውሰድ በሚችሉበት አቅማቸው ሊሸከመው በሚችለው መጠን ሊሰሩት ሊያደርጉት ሊያከናውኑት በሚችሉት መጠን ሰጣቸው ችሎታቸውን ማን ነው መጀመሪያ የሚያውቀው አልኩኝ እግዚአብሔር ማን ያውቃል እግዚአብሔር ያውቃል አንድ የተቀበለው ለምን 5 ያልተሰጠኝ ብሎ ማኩረፍ የለበትም ማለት ነው እንደዚህ ከሆነ ችሎታው አይደለም አቅሙ አይደለም አይችልም 5ን የሚችለው 5 የተሰጠው ብቻ ነው 2 የተሰጠው ከ5 ጋር ለምን አልተካከልኩም አይልም ማለትም የለበትም ለምን ሰጪው ልቡን ፈትሾ ኩላሊቱን መርምሮ ስለሚያውቅ ያንተ ችሎታ 2 ነው
ነገር ግን በሁለቱ ሽራ ሽራ ባለ አምስቱም አምስቱም ባለ ሁለቱም ሁለቱም ባለ አንዱም በአንዱ ሽራ ስለዚህ በዚህ ሰርቶ ከተገኘ በቂ ነው ማለት ነው ለሰው ልጅ አሁን ይሄንን ይሰጥና ወደ ሩቅ ሀገር ሄደ ይላል ይሄ ትምህርት ጥቅሙና አላማው ለምንድነው ካልን በመጀመሪያ መንግስተ ሰማያትን መውረስ ነው መንግስተ ሰማያትን መውረስ ነው በነገራችን ላይ በዚህ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ አስሩ ቆነጃጅት ሙሽራውን ክርስቶስን ለመቀበል የተዘጋጁበትን የመጽሐፍ ቅዱስ ክፍል በምሳሌ ያስተምረናል ከቁጥር 31 ከቁጥር 14 እስከ ቁጥር 20 31 አሁን ያለው ደግሞ ሶስቱ አገልጋዮች ከጌታቸው ገንዘብን ተቀብለው እንዲሰሩ ጌታቸው ለጊዜው የለም ነገር ግን ወዴት እንደሄደ ባይታወቅም መጥቶ ይቆጣጣራል ስሙ ብሏልና ኃላፊነትን አደራን ተቀብለዋል መጨረሻው ከ31 እስከ ቁጥር 46 ያለው ደግሞ የጠፋው ንጉስ ገንዘብ ሰጥቶ የሄደው ንጉስ 5 መክሊት 2 መክሊት 1 መክሊት ሰጥቶ ሲሩ እንዳትሰንፉ ገንዘብን እንዳታባክኑ እንዳታበላሹ አደራችሁን ተወጡ ብሎ የሄደው ንጉስ ገንዘቡን ሊቆጣጣር ሲመጣ ያሳያል ይጠይቃል ከዛስ ዋጋ ሲከፍል ደሞዝ ሲሰጥ ይታያል ወደ ጌታው ተድላ ደስታ የሚገቡትን ሲያስገባ ክፎቹን ደግሞ ወደ ውጭ ወዳለው ጨለማ ሲያስወጣ በጎቹን በቀኙ ፍየሎቹን በግራው ሲያቆም የሰሩትን ስራ እያንዳንዱን ሲዘረዝር ሲያስታውቅ ሁሉ የሚያሳይ የመጽሐፍ ቅዱስ ክፍል ነው ስለዚህ ስንሰማው ከልብ እንስማው በጸጋ እንስማው በእግዚአብሔር ጥበብ እንስማው በእምነት እንስማው ከሰማነ በኋላ ደግሞ ፍሬ እንድናፈራ የመንፈስ ቅዱስን ፈቃድ እንጠይቅበት ነው ስለዚህ ከመንተብሲ ዘይነግዶ ጸዋ አግብርቲው ዋሃወሙ ዲናሬት ገበሩ በባዱ አሁን መንግስተ ሰማያት አንድ ሰራተኞቹን ጠርቶ ገንዘብ ያከፋፈለ ሰውን ነው የምትመስል መንግስተ ሰማያት መንግስተ ሰማያት እንገባለን ብለው ተስፋ የሚያደርጉ ምእመናን ይህንን ይስሙ ነው የትኛውን ይስሙ አሁን የሚነገረውን ይስሙ ይህ የመንግስተ ሰማያት መግቢያ ነው ይህ የመንግስተ ሰማያት መውረሻ ነው ከክርስቶስ ጋር እንኖራለን እድል ፋንታችን ጽዋ ተርታችን ከክርስቶስ ጋር ይሁን ያሉ ምእመናን ይህን ይስሙ የትኛውን ይስሙ አምስት የተቀበለውን ያደረገውን የፈጸመውን ሰውዬ የይሁት ይመልከቱት እነሱም ያድርጉ ሁለት የተቀበለውንና ያን ደግሞ ወጥቶ ወርዶ ያተረፈውን የነገደውን ለጌታው ያስረከበውን በመጨረሻ ሽልማት የተቀበለውን ይይሁት ይመልከቱት ከዛ በኋላ እነሱም ያን ሰው ያድርጉት የዛን ሰው ስራ ይከተሉ አንድ የተቀበለውን ደግሞ ተመልክተው አይተው እንደሚያስፈርድ እንደሚያስወቅስ አይተው ከዛ ሰው ተግባር ይቆጠቡ ይታቀቡ ሁለቱን ይምሰሉ ነው ስለዚህ ሰዎችን ይጠራቸዋል ንጉሱ ባለጠጋው ለአንዱ አምስት ለአንዱ ሁለት ለአንዱ አንድ ሰጠው ከዛ ወሆረ ሩቀ ብሔረ ወደ ሩቅ አገር ሄደ ወዴት ሄደ ወደ ሩቅ አገር ሄደ ይህ ሰው ማን ነው ስንል የመጽሐፍ ቅዱስ ምስጢራዊ ሂደቱ እጅግ በጣም ከፍተኛ ስለሆነ ረጅም ስለሆነ እዛ ውስጥ አንገባም ነገር ግን አፓረንት ሚኒንጉን ለህይወታችን የሚሆነንን በሰዓታችንም የተገደበውን እንየው ይህ ሰው ማነው እግዚአብሔር ነው ይህ ባለጠጋ ማነው እግዚአብሔር ነው እኒህ ሶስቱ ሰዎች ማናቸው በዚህ ዓለም ላይ ያሉ የእግዚአብሔር ቤተሰቦች ናቸው ወይም ደግሞ አቅማቸው የሚታወቅ ናቸው ከርሱ ጋር በርሱ ውስጥ የሚተዳደሩ ናቸው ወጸዋ አግብርቲው ነው የሚለው ባሮቹን ነው የሚል አገልጋዮቹን ነው የሚል ለርሱ የሆኑትን አገልጋዮቹን ማለት የርሱ የሆኑ ማለት ናቸው በዚህ ቤት ውስጥ ያሉ ሁሉ የክርስቶስ የሆኑ ይህን የተቀበሉ ናቸው ከላይ እኛ ሊቃነ ጳጳሳት ብለን ከምንጠራቸው ፓትርያርክ ብለን ከምንጠራው ከቅዱሱ አባት ጀምሮ እስከ አጻዌ ሆህቱ ሰባቱ ምስጢራተ ቤተክርስቲያን የሚፈጸምበት አጻዌ ሆህቱ አለ እስከዛ ድረስ ያለው በምእመናን ደረጃ ደግሞ አሁን ባለው ህብረት ያለው ሁሉ በእነዚህ ሶስት ሰዎች ውስጥ የሚጠቃለል ይሆናል ማለት ነው ስለዚህ ለአንዱ ስንት ተሰጥቷል አምስት ተሰጥቷል ለአንዱ ሁለት ተሰጥቷል ለአንዱ አንድ ተሰጥቷል ይህንን ሰጥቶ ስሩበት ነግዱበት አትርፉበት ብሎ ለረጅም ጊዜ ምክንያቱም ወይም ድረ ጉንዱ ይመዋይል ወይም ድረ ብዙ ይመዋይል አተወይቱ ቢሲ ወቀርበ ይታሰቦሙ ይላል ከብዙ ጊዜ በኋላ ያ ሰው ተመልሶ ይቆጣጠራቸው ጀመር ይላል መጽሐፍ ቅዱስ ከስንት ጊዜ በኋላ ከብዙ ጊዜ በኋላ አሁን
በዚህ በተቀበለው ጸጋ በዚህ በተቀበለው መክሊት በዚህ በተቀበለው ገንዘብ እና በሰጪ እና በተቀባዩ መካከል ረጅም ጊዜ አለ። ሰጪው ስጦታ ሰጥቶ አሁን የለም አይናችን ወደ ማያየው ጆሮአችን ወደ ማይሰማው ቦታ መሄዱን ያሳያል። ነገር ግን የሚመለስ መሆኑን ደግሞ መጽሐፍ ቅዱስ ይናገራል። ከሰጪው መሄድና እስከ ሰጪው መመለስ ወይም ደግሞ የሂሳብ ማወራረድ አለም ደግሞ ሂሳብ ገንዘብ ደሞዝ የመሰብሰብ ስራ እስከሚሰራ ያለው ጊዜ ረጅም ጊዜ ነው ይላል። ይሄ ጊዜ ለሰዎች ተሰጥቷል አልተሰጠንም? ረጅም ጊዜ ተሰጥቷችኋል። ምን ይሰራበት? ስራ ይሰራበት። ነግደን ምናተርፍበት፣ ቀድሰን ምናቆርብበት፣ ቆርበን ምንድንበት፣ ምጻት ሰጠን ኃጢያታችን ይሰረይበት፣ ኃጢያት ሰርተንም ደግሞ በክርስቶስ ፊት ንስሐ ምንገባበት ረጅም ጊዜ አለ። የለንም? አጠራችሁ እንደ ጊዜ? አዎ ረጅም ነው፣ በጣም ረጅም ነው። ከክርስቶስ እርገት ጀምሮ እስከ ክርስቶስ ምጻት ያለው ረጅም ነው። በጣም የክርስቲያን ድድ ነው። ክርስቶስ ካረገበት ጊዜ ጀምሮ መጽሐፍ አረገ ውስተ አርያም ሲወይ ወከጼዋ ይላል መዝሙር 68 ላይ ቁጥር 18 ወደ ላይ ወደ ሰማይ ምርኮን ማረክ አረክ ምርኮን ማርከ ከዲያብሎስ እጅ ነጥቀ የዲያብሎስን ዙፋን ገልብጠ ኃጢያትን አድርቀ ምዕመናንን ከጨለማ ወደ ብርሃን መልሰ ከኃጢያት ወደ ጽድቅ መልሰ ለዲያብሎስ የነበሩትን ለአንተ አድርገ አረክ። ስለዚህ አንተ ሂደሃል። ወአብ ከጸጋ ከለይጎ አለመያው ስጦታዎችንም ሰጠ አንዳንዶቹን ጳጳሳት፣ ካህናት፣ ዲያቆናት፣ ምዕመናን፣ ቅዱሳን አሃው አደረግሃቸው። እንዲህ አድርገህ ሰጠህ አንተ የለህም። እሱ ነው ስጦታን ሰጠህ። ከዛ በኋላ ወዴት ሄደ? ወደ ሌላ ቦታ ይላል። ሁሉም ስጦታ ያልተቀበለ የለም። እኔ ስጦታ የለኝም፣ እኔ መክሊት የለኝም፣ እኔ ጸጋ የለኝም የሚል ከዚህ መካከል የለም። ሁሉም የተሰጠ ነው። ሁሉም በመንፈስ ቅዱስ የተቀባ ነው። ሁሉም በመንፈስ ቅዱስ የተጠመቀ ነው። ሁሉም የክርስቶስ ቤተሰብ የሆነ ነው። ሁሉም ስጦታ አለው። ስጦታው ግን እንደየአቅሙ ነው። እንደምን ሆነ? እንደየአቅሙ ነው። እናንተ ምዕመናን ናችሁ፣ የራሳችሁ ስጦታ አላችሁ፣ አቅም አላችሁ። እኛ ካህናት ነን፣ እኛ አገልጋዮች ነን፣ የራሳችን ስጦታ አለን፣ የራሳችን አቅም አለን። ከኛ በላይ ከፍ ያሉ አባቶች አሉ፣ የራሳቸው ስጦታ፣ የራሳቸው አቅም፣ እንደየአቅማቸው እግዚአብሔር ሰጥቷቸዋል። ሁሉም ሰው በተሰጠው ጸጋ በአቅሙ በችሎታው በአገልግሎቱ ግን ምን ማለት አለበት? መሯሯጥ አለበት። ተኝቶ ማደር የለበትም፣ መስነፍ የለበትም ማለት ነው። ስለዚህ ሄደ ይላል። ሄደ አሁን ሰውየው በሄደበት በዚህ እስከሚመለስ ባለው ጊዜ ባለ አምስቱ ስንት አትርፎ ቆየ? 10 አድርጓል። ስንት ማለት ነው? 5 ትርፍ ወይም ደግሞ 100% ማለት ነው አይደለም? ነው አይደለም? ስለዚህ ፍጹም ክብር አለው፣ ፍጹም ጸጋ አለው። እንዲህ አይነት ካህን፣ እንዲህ አይነት ሊቀ ጳጳስ፣ እንዲህ አይነት ፓትርያርክ፣ እንዲህ አይነት ሰባኪ ወንጌል፣ እንዲህ አይነት ዲያቆን፣ እንዲህ አይነት ምዕመናን ፍጹም ትርፍ አላቸው ማለት ነው። ፍጹም ትርፍ አላቸው። ክርስቶስን መስለዋል። የተቀበሉትን ጸጋ አላባከኑትም ማለት ነው። አላባከኑትም። ይህ ፍጹም ጸጋ ነው። ይህ ፍጹም ሀብት ነው። ቅድስናችን ሀብታችን ነው። ንጽህናችን ሀብታችን ነው። ክርስትናችን ስጦታችን ነው። አገልግሎታችን በሙሉ በዚህ ውስጥ የሚካተት የሚመደብ ነው ማለት ነው። ባለ ሁለቱ ስንት አድርጎ ጠብቋል? ስንት አድርጓል? 4 አድርጓል። ይህም በተመሳሳይ መልኩ 100% ነው። 100% ነው። ወይም በመቶኛው ሲሰላ ምንም ነገር የለው። የሶስተኛውን በኋላ እንየው፣ ይቆይ። ስለዚህ በዚህ በረጅሙ ጊዜ ንጉሱ፣ አለቃቸው፣ ማስተራቸው፣ ባለቤቱ በሰጣቸው ገንዘብ እስከሚመለስ ባለው ጊዜ ይህን ሁሉ ስራ ሰርተዋል ማለት ነው። በዚህ ውስጥ እኛስ አይደለም? እኛስ ተወልደን እስከምንሞት ድረስ መቼም ታይም ኢንተርቫሉ እሱ ነው አይደል? አንድ ለሰው ልጅ አይደለም? ለአንድ ክርስቲያን፣ ለአንድ አማኝ፣
ለአንድ የቤተ ክርስቲያን አባል ለአንድ የክርስቶስ ተከታይ ታይም ኢንተርቫሉ በክርስቶስ ሰጭነት እና ክርስቶስ ተመልሶ እስከሚመጣ ያለው ጊዜ ከልደት እስከ ሞት ሌላ ጊዜ የለንም አለን እንዴ የለንም በሞት ከተጠራን በኋላ በመቃብር ውስጥ ሆነን የምንሰራው የምናከናውነው የምናተርፈው አንዳችም ነገር የለንም ስለዚህ በዚህ ውስጥ ነው ያለን አሁን ግማሽ እድሜ ላይ ያላችሁ እሱንም እግዚአብሔር ነው የሚያውቀው አይደል እንዴ የሰው እድሜው ታራው 70 ነው 70 ነው ስለዚህ 35 ግማሽ ነች እኔ አሁን ከ35 በላይ ነኝ ግማሽ እድሜ ላይ ነኝ ምን ያክሉን ሰርቼዋለሁ ምን ያክሉን አከናውኛለሁ ምን ያክሉን ለክርስቶስ ታማኝኛለሁ ምን ያክል መልካም ሰው ነኝ የሚለውን እኔና ማን እናውቃለን እግዚአብሔር እናውቃለን ከኔ በላይ ደግሞ ስለኔ ማን ብቻ ያውቃል እግዚአብሔር ብቻ ያውቃል ነገር ግን ለበጎነት ለመልካምነት ለታማኝነት ግን እኔ በተሰጠየ ዲቁና ስራ ከዛ የቅስና ከዛ የሰባኪ ወንጌል ምን ያክል ታማኝኛለሁ የሚለውን እኔ የማልናገረው ሆኖ ማን ሲመጣ የማስረክበው ይሆናል ማን ሲመጣ የማስረክበው ይሆናል ክርስቶስ ሲመጣ የማስረክበው ነው ይሆናል ይቆጣጥረኛልና የመጽሐፍ ቅዱስ አዋቂ ነህ ሰባኪ ወንጌል ነህ የመንፈስ ቅዱስን መድረክ ሰጥቻለሁ መንበሩን ሳስረክብያለሁ ስጋዬን ላንተ ሰጥቻለሁ መስቀሌን ላንተ ሰጥቻለሁ እሺ ምን ሰራህበት አይደለም እንዴ እናንተም እንደዚሁ ከኔ በላይ ያሉትም እንዲሁ አይነት ጥያቄዎች አሉ ማለት ነው እንዲህ አይነት መፈታተሽ መፈተን ወይም ደግሞ ልብን መመርመር ይመጣል ማለት ነው ሁለተኛውም ይሄንን አትርፈዋል ስለዚህ እነዚህ መልካም አገልጋዮች ናቸው እነዚህ በጎ አገልጋዮች ናቸው ሊቃውንቱ ይንን ሁለቱን አገልጋዮች አስመልክቶ ለተለያዩ የቤተክርስቲያን አባቶች በትርጉም ይሰጧቸዋል ባላምስቱን እንደ ቅዱስ ጴጥሮስ ላሉት እጅግ በጣም ትርፋማ ነው ሆነት አይደለም ትርፋማ 100% ላተረፉት ቅዱስ ጴጥሮስን አይታችሁታል አንዷ የመጀመሪያዋ ስትወጣው ስታንገዳግደው የነበረች ያለውን የተፈጥሮ እምነት የተፈጥሮ ሀብት ሊቀማ እምነቱ እንዴና እንዲ ሲወዛወዝ የነበረው ሰይጣን እንዴና እንዲ ሲያወዛውዘው የነበረ ቅዱስ ጴጥሮስ ሰይጣን እጅግ በጣም ይፈትነው ነበር አንዴ እዚህ አንተ ሰይጣን ተብሏል በዚሁ ምክንያት በሌላ ጊዜ ጌታ ራሱ ጴጥሮስ አለ ሰይጣን ያንፍስክሙ ይለዋል ጴጥሮስን አልንገር ሰይጣን እኔ ለምኖኛል ምን ሊያደርጋችሁ እንደ አጃና እንደ ስንዴ ሊያበጥራችሁ ይላል አይደለም እንዴ ስንዴን ክርዳዱ ሳይለቀም አይወቀጥም አይደለም ሳይፈተግ ምን አይልም አይወቀጥም አለበለዚያማ ምኑ ስንዴ ይሆናል ምኑ ዳቦ ይሆናል ለጤናማ አይስማማ ኑግም እንደ ሌሎች ሰይጣን እንዲህ ያደረገ ነው እየዞራችሁ ነው ከኔ ሊያስወጣችሁ ነው ከኔ ሊያባረራችሁ ነው ከእምነት ሊያወጣ ብዙ ነገር አለው ነገር ግን እኔ እምነታችሁ እንዳይጎድብ ስለናንተ ጸልይ ምናችሁ እንዳይጎድብ እምነታችሁ እንዳይጎድብ ሰይጣን እንዴት እንደሚዞራችሁ ሰይጣን እንዴት እንደሚከባችሁ ሰይጣን እንዴት አፉን እንደከፈተ አንበሳ ስለናንተ እንደሚያገሳ እናንተ አታውቁም አሁን ጴጥሮስ ሰይጣን እንደሚያስፈራራው አያውቁም ሰይጣን እንደሚያወዛውዘው አያውቅም ሰይጣን ሰነፍ እንደሚያደርገው ሰይጣን አላውቅህም እንዲል እንዲያደርገው ሰይጣን በብዙ መልኩ እንዲፈትነው ጴጥሮስ የሚያውቀው ነገር የለም ማን ብቻ ነው የሚያውቀው ይሄንን የሚያውቅ እግዚአብሔር ነውና የሰይጣንን ወጥመድ እግዚአብሔር ይስመርልን ይያዝልን ዞቻችን ለምን እንደምንገዳገድ ሊገባን ይገባል በእምነት ምንንገዳገድ ከሆነ በእምነት ወለም ዘለም ምንል ከሆነ መንፈሳዊ ነገር የሚከብደን ከሆነ የክርስቶስ ቀንበር ጀርባችንን የሚያጎብጥ መስሎ የሚታየን ከሆነ ይህን ሁሉ ፍርሃት ይህን ሁሉ ሀፍረት ይህን ሁሉ መልበጎ ስመልክ ክፉ ስሜት የሚያመጣው ሰይጣን መሆኑን ማወቅ ያስፈልጋል ስለዚህ ጴጥሮስ ከመንፈስ ቅዱስ ስጦታ በኋላ ግን መክሊቱን እንዴት እንዳተረፈው ሊቃውንት ተንብለዋል። በአንድ ቀን 3000 ሰው በቅዱስ ጴጥሮስ ትምህርት ልባቸው ተነካ ይላል። ምናቸው ተነክቷል? ልባቸው ተነካ። እኔ አሁን ሁሉ ጭኬን እንኳን ልቡን ይነካ ጆሮም ይነካ ራሱ ያለው አይመስለኝም። ግን እግዚአብሔር ነው የሚያውቀው። እግዚአብሔር ነው ልባቸው ተነካ። ሰው ልብ ሲነካ እኮ ሌላው ሁሉ ይረሳዋል። ሌላውን ሁሉ ይተወዋል። ምክንያቱ ከተባለ የስሜት ሁሉ ሁሉ መሰብሰቢያው ምንድነው ልብ አይደለም እንዴ ነው አይደለም ልብ ነው ልብ ሲመሰጥ ይሄ ሲወጋ ይሰማል አይሰማም ይሰማው ልብ ነው ልብ ከተመሰጠ ደም ሲፈስ አይሰማም ማን ስለሚሰማ ልብ ስለሚሰማ
ልብ ከተመሰጠ እዚህ ጋር አለ ወርቅ ለብሳ ብዙ ነገር አርጋ የሆነ ነገር ሁና ብትመላለስ የሚያይ አይን የለም የሚያየው ማን ስለሆነ ልብ ስለሆነ ልብ ሲነካ አካል በሙሉ ለክርስቶስ ይሆናል ለማን ይሆናል ለክርስቶስ አይን ለክርስቶስ ይሆናል ጆሮ ለክርስቶስ ይሆናል እጅ ለክርስቶስ ይሆናል እግር ለክርስቶስ ይሆናል ልብ ሲነካ ልብ ሳይነካ ግን አካል ሁሉ ለዓለም ይሆናል አካል ሁሉ ለሰይጣን ይሆናል ጮኸን እንዳልጮኸን እንሆናለን ተናገርን እንዳልተናገርን እንሆናለን ደክመን እንዳልደከምን እንሆናለን ቆርበን ራስን እንዳልቆረብን እንሆናለን ቀድሰን እንዳልቀደስን እንሆናለን አስቀድሰን እንዳስቀደስን እንሆናለን ማን ካልተነካ ልብ ካልተነካ እግዚአብሔር በቃሉ ልባችንን ይንካው አሜን ስለዚህ እንዲህ ያሉትን ለቅዱስ ጴጥሮስ ቀጥሎ ደግሞ ለቀጣዮች ከመይመናን እንደ አብርሃም ያሉትን በሀብታቸው በንብረታቸው ድሆቹን ያስተናገዱ ከዚህ በጎነት የተነሳ ስላሴ ሳይቀር በቤቱ እንዲገባ ያደረገው እንደ አብርሃም ያለው ባለ አምስቱ ይሰጣል በሰፊው ሊቃውንቱ ያትቱታል ስለዚህ ባለ አምስቱ እንደዚህ ባለ ሁለቱ ደግሞ ቀጥሎ ላሉት ይሰጣል ከሊቃውንትም ይሰጣል ከመይመናንም ይሰጣል እንዲህ አይነት ትርፍ ቤተክርስቲያን ማትረፍ አለባት ለማን ነው ይሄን ትርፍ ማን ነው በነገራችን ላይ የሚሰበስበው መጨረሻ ላይ ማን ነው የሚሰበስበው ትርፉ ጌታቸው ነው አይደል የሚሰበስበው ጌታቸው ነው የሚሰበስበው ስለዚህ ስጦታ ተሰጠናል ሁላችንም መጨረሻ ላይ የሚቆጣጠር ክፍል አለ የሚቆጣጠር አካል አለ ዙፋን ይዘረጋል በነገራችን ላይ አሁን ምድር ኃጢያተኞችንና ኃጢያትን የምታስወግድበት ዘመን አለ ይመጣል በባለፈው ሳምንት ተሰብኳል አመይታ ድህንም ወለታ ወአመታ ገብ ምድር ማይጸንታ አሚያይ መክዩ ኩሉ ማጣለም እናት ለልጆቿን ማዳን በማትችልበት በዛ ሰዓት የልጆቿን ጩኸት መስማት ማችልበት በዛ ሰዓት ምድር ራሱ አደራዋን በምትመልስበት በዛ ሰዓት ይላል መጽሐፍ ቅዱስ ሰባቱ ወይም አርባይቱ ነፋሳት እነዚህ በራእይ ዮሐንስ አሉ ሰባት መላእክት አሉ ምድርን የሚዳምጡ የተነገረላቸው በነገራችን ላይ መላእክት እንዴት አድርገው ነው የሚዳምጡት እንዴት አድርገው ነው የሚያስተካክሉት የሚለው ነገር ግራ እንዳይገባችሁ እንደው አንዳንዴ ሱናሚን ተመልከቱ የሱናሚ ነፋስ የሱናሚ ባህር የሱናሚ ወጀብ ወይም ደግሞ የሰሞኑ የብራዚል ወይም ደግሞ ሌላውን ሙሰሩ በእነዚህ ማይበል ውስጥ በእነዚህ ነፋሳዊ ባህሪ ውስጥ የማን መልአክ ይኖራል የማን መልአክ ይኖራል የእግዚአብሔር መልአክ አለ ነፋስ ነፈሰ ምድርን ገለባበጣት ማለት በዛ ላይ ስልጣን ያለው መልአክ አለ ማለት ነው ምን ያለው መልአክ አለ ስልጣን ያለው መልአክ እሱ ነው የሚያስተካክላት የዮሐንስ ራእይ ሙሉ ስለዚህ ነው የሚናገር የዓለምን ፍጻሜ መላእክት እንዴት እንደሚያስተካክሏት መላእክት እንዴት አውድማ እንደሚያደርጓት ኃጢያተኞች እንዴት እንደሚቀጡ ያሳያል ነፋሱ ሲነፍስ ያሳያል ባህሩ ሲነሳ ያሳያል ማይበል ወጀብ ሲነሳ ያሳያል ምድር ሸብት ስትሆን ወይም ደግሞ ስትስተካከል ያሳያል በዚህ ሁሉ ላይ ስልጣን ያላቸው ነፋሳውያን መላእክት አሉ በነፋስ ይመጣሉ ረቂቃን መላእክት አሉ ድምጽ ሳይሰማ ይመጣሉ በወጀብ ውስጥ ስልጣን ያላቸው መላእክት አሉ ወጀብ ያስነሳሉ በዚህ ሁሉ የማን መላእክት ስልጣን አላቸው የማን መላእክት ስልጣን አለው የእግዚአብሔር መላእክት ስልጣን አላቸው እንዲህ አድርገው ያስተካክሏታል ንያርጉ ያስተካክላል ስለዚህ ያን ጊዜ ምን ይሆናል ከተባለ ያን ጊዜ ኃጢያትና ኃጢያተኞች ከምድር ላይ ምን ይላሉ ምን ይላሉ ይጠፋሉ የዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ ያን ጊዜ ሰማያዊቷ ኢየሩሳሌም እንደ ተሸለመች ሙሽራ ስትወርዳ ይዋትኝ ምድር የለችም ሰማይ የለም ፀሐይ የለም ጨረቃ የለም ከዋክብት የለም አሮጌው ሥርዓት አልፏል የትኛው ሥርዓት አለፈ አሮጌው ሥርዓት የኃጢያት ሥርዓት የበደል ሥርዓት ምድር የገለሞተችበት ዘመን ምድር ጋለሞት አሁን ዲያብሎስን ያስተናገደችበት ዘመን ምድር ረክሳ ለዲያብሎስ የተመቸችበትን ዘመንና ራሷን ምድርን የሰራችውንም ኃጢያት ማን ያስወግዳል እግዚአብሔር ያስወግድና አዲስቱ ኢየሩሳሌም እንደ ተሸለመች ሙሽራ በምድር ላይ ትተካለች ስለዚህ ኃጢያትና ኃጢያተኞችን እግዚአብሔር ከምድር ላይ ይገፍና ምድርን የጽድቅ ቦታ ያደርጋታል ያን ጊዜ ጻድቃን ይሰበሰባሉ አምስት ያተረፈው 10 ያደረገው 2 ተቀብሎ 4 ያደረገው 1 ተቀብሎ አንዷን ብቻ ይዞ የቀረበው
ያን ጊዜ ምን ይላሉ? ይገለጣሉ ማለት ነው። ይገለጣሉ። ስለዚህ መጻፍ እንዲህ ይለናል፣ ባለ አንዱን ደግሞ እንዲህ ይለዋል፣ አንድ የተቀበራለ ይሰውግን እጅግ በጣም ሄደና መሬት ቆፍሮ ምን አለው ይላል? ቀበረው። እንዴ ይገርማል እኮ። ምንድነው አንዳንድ ጊዜ ከገንዘብ የጥፋት የምኑ ክፋት አለ? የስሙ ክፋት አሉማ ሆይ የሚባል ነገር አለ። ከምን የጥፋት? ከገንዘብ የጥፋት። ገንዘቡ መጥፋት አንድ ክፉ ነገር ነው። ከገንዘቡ መጥፋት ባሻገር ሌላ ነገር ሲመረምሩ ስሙ ደግሞ አስቀየባቸው። ከገንዘብ የጥፋት የስሙ ክፋት አሉማ ሆይ ይባላል። ምን ማለት ነው? ገንዘብ ተቀብሎ አለመነገድ፣ አለማትረፍ አንዱ ክፋት፣ አንዱ ኃጢአት፣ አንዱ በደል፣ አንዱ ደካማነት፣ አንዱ ኃጢአተኝነት ይሆንና ገንዘቡን ቀብሮ ቆፍሮ መቅበር፣ አፈር ማልበስ ደግሞ ሌላው ኃጢአት ነው። አይደለም ነው? አይደለም? እየተማመን ነው። አንዳንድ ጊዜ ስብከት ሰባኪው ጮሆ ይሄዳል። እናንተም ሰምታችሁ ትሄዳላችሁ። ተመልከቱ፣ ፍጹም ከሁለቱ ተቃራኒ የሆነ ሰው ይታያል። ጌታው ግን አቅሙን ስለሚያውቅ አሁን ሰው በነገራችን ላይ ለምን አምስት አልተሰጠኝም ብሎ አይደለም ቆፍሮ የቀበረው። ለምን እንደ ጓደኛዬ ሁለት አልተቀበልኩም ብሎ አይደለም ቆፍሮ የቀበረው። ነገር ግን ምንድነው ስንል ሁለት ነገሮች ይታዩበታል። የመጀመሪያው ክፋት ይታይበታል። ምን ይታይበታል? ምን ይታይበታል? ክፋትና ትዕቢት ይታይበታል። ለምን? የማስተሩን ያለቃውን የጌታውን ትእዛዝ መፈጸም ማክበር ያልቻለ ክፉ። ሁለተኛ ምን ይታይበታል? ስንፍና ይታይበታል። ምን ይታይበታል? ስንፍና ይታይበታል። እየሰማችሁኝ ነው? እዛ ጋር ይሰማችኋል? በጎ። ስለዚህ በቤተ ክርስቲያን ክፉ ሊኖር አይገባም። በቤተ ክርስቲያን ክፉ ሴት፣ ክፉ እናት ልትኖር አይገባም። ክፉ አባት፣ ክፉ ወንድም፣ ክፉ አገልጋይ፣ ክፉ ካህን ሊኖር አይገባም። ለማን የማይታዘዝ ማለታችን ነው? ለእግዚአብሔር የማይታዘዝ። በቅዳሴ ላይ የሚያምፅ ካህን ሊሆን አይችልም። በቁርባን ላይ የሚያምፅ ምዕመን ሊሆን አይችልም። የእግዚአብሔር ቃል ሲሰበቅ አልቀበልም ብሎ አንገቱን እንደ ብረት የሚያጠነክር ልቡን እንደ ድንጋይ የሚያደርግ ምዕመን ሊኖር አይገባም። አይገባም። በማን ላይ ያምፃል? በማን ላይ ያምፃል? እንደውም እኮ እንዲህ ይላችኋል። እስቲ እንደው እውነት አባቶች እንዲህ ይለፈልፋሉ። ስለ ሥጋ ወደሙ ስለ ቁርባን እንኳን ስታስቀድሱ እኮ እንዲህ ነው የሚለው፣ እመቦ ብእሲ እምእመናን ከምእመናን እዚህ ካሉት ኅብረት። ምእመናን ማለት የክርስቶስ አማኞች ናቸው። በመጀመሪያው ምእመናን አሃው ይባሉ ነበር፣ ወንድሞች ይባሉ ነበር። የመጀመሪያ በሐዋርያ ሥራ ወንድሞች ነው የሚባሉ። ከዛ ቀጥሎ በመከራው ዘመን ግሬት ትራይቡናል ነው የሚባለው። የመከራ ዘመን፣ ትልቅ የመከራ ዘመን፣ ምእመናን በእሳት የሚቃጠሉበት፣ ምእመናን በሰይፍ የሚቆረጡበት፣ ምእመናን የአንበሳ በር ተከፍቶ ለአንበሳ የሚሰጡበት፣ ምእመናን ዘንዶዎች በሚረቡበት የዘንዶ በር ተከፍቶ ወዘደን ወደ ዘንዶ የሚጣሉበት ዘመን ደግሞ ቅዱሳን ተብለዋል። በመጽሐፍ ቅዱስ ምን ተብለዋል? ቅዱሳን። ዛሬ ይትላችሁ በየመንገዱ በየመስመሩ በመገናኛ ስትሄዱ በምን ስትሄዱ በየቲክቶኩ በየፌስቡክ ቅዱሳን የሚሉ ሰዎች አያጋጥሟችሁ? ቅዱሳን ወንድሞች፣ ቅዱሳን ወይ ቅዱሳን። አረ መጀመሪያ የመጽሐፍ ቅዱስን ታሪክ ማጥናት ነው። ለምንድን ነው በዛ በመጽሐፍ ቅዱስ በሐዋርያ ሥራ በቅዱስ ጳውሎስ መልእክት ቅዱሳን ተብሎ አሃው ከመባል ወንድሞች ከመባል ቅዱሳን ወደ መባል የመጣ ከተባለ? በክርስቶስ ዘመን እኮ ወንድሞች ነበር የሚባሉት፣ አይደለ እንዴ? ወንድሞቼ ሲል አያፍርም ይላል መጽሐፍ ቅዱስ፣ አይደለ እንዴ? ኅብረትን ነው የሚያሳይ፣ አንድነትን ነው የሚያሳይ። ቅዱሳን የሚለው ግን መፈተንን ነው የሚያሳይ። ምን ነው የሚያሳይ? መፈተንን፣ በእሳት ውስጥ መግባትን፣ ከዘንዶ ጋር መታገልን፣ በዘንዶ መዋጥን፣ ከአንበሳ ጋር መታገልን፣ ለነብር መሰጠትን፣ በሰይፍ መቆረጥን፣ እንደ ሽንኩርት መላጥን፣ የመከራውን ጫፍ ሁሉ በትዕግስት መቀበልን ነው የሚያሳየው ቅዱሳን የሚለውን ቃል። እሺ፣ ለዛ ነው ቅዱሳን የተባለ። ዛሬ እኛ እንደዛ ነበር። ምንድን ነው ዛሬ ስማችን? ክርስቲያን አይደል ስማችን? እንዴ ነው አይደለም? ነው። ቅዱሳን የሚለውን እንውሰድ ካልን እኮ ኑ አንድ ነገር ልንገራችሁ። እግዚአብሔር አያምጣው። ለምን? እንክርዳዱና ስንዴው ስለሚለይ፣ ወርቁና አፈሩ ስለሚለይ እንጂ እዚህ ጋር እሳት ነዶ በሉ እናንተ የክርስቶስ ናችሁ አማራጭ ይቀርባል አይደል? ሁለት ነገር ለመዳን ይህንን አድርጉ፣ በአቋማችን እንጸናለን ካላችሁ ይኸውላችሁ እሳቱ፣ ይኸውላችሁ ሰይፉ ብንባል ሁላችን ቅዱሳን ነን እንዴ? ነን ወይ? ስለዚህ ቅዱሳን የሚለውን ኮንሴፕት የመጽሐፍ ቅዱስ ሀሳብ አሃ ወይም ወንድሞች ከሚለው ቀጥሎ ለክርስቲያን
ክርስቲያኖች የተሰጡ ነው። ግሬት ትሪቡሌሽን ታላቁ የመከራ ዘመን ታላቁ የመከራ ዘመን አንደኛው መቶ ክፍለ ዘመን በሰይፍ መታረድን ሰይፍ ይዞ በሰይፍ መታረድን በእሳት መቃጠልን ሰልፍ ይዞ በእሳት መቃጠልን ወደ አንበሳ ጉድጓድ መጣልን ወደ ዘንዶ መሰጠትን ተቋቁሞ ለክርስቶስ እምነታቸውን የገለጡበት ዘመን ስለሆነ በመጽሐፍ ቅዱስ በቅዱስ ጳውሎስ ዘመን ቅዱሳን የሚል ስም ተሰጥቷል ማለት ነው። የሚል ስም ተሰጥቷል። ይሄንን ነው ያሳየው መጽሐፍ ቅዱስ። ከዛ ቀጥሎስ ክርስቲያን ሌሎችም ስሞች አሉ በዚህ ውስጥ። ስለዚህ ምን ማለት ነው? ወደዚህ ሰው እንምጣና ይህ ሰው ቆፍሮ ቀበረው ይላል። ቆፍሮ ቀበረው ለምን ቀበረው ስንል በኋላ ላይ እንደሚያሳየን ባህሪውን አይተነዋል። አንደኛ ምን አለበት? ክፋት አለበት፣ ትቢት አለበት፣ በጌታው ላይ ያመጻል፣ ጌታውን ይንቃል፣ የጌታውን ገንዘብ እንደ ርኩስ ነገር ቆጥሯል። ቀደም እንዳልኳችሁ በዚህ በቅዳሴ መካከል ከምእመናን መካከል እዚህ ካሉ ምእመናን ውስጥ የክርስቶስን ሥጋና ደም ሳይቀበል ቢሄድ በንጉሱ ላይ አምጿል ይላል። በማን ላይ አምጿል? በማን ላይ አምጿል? እንግዲህ ላስፈራራችሁ አይደለም። ምናልባት አባቶች የሚቀርታ አድርጉልኝ እንዴ ህዝብ ልትበትን ነው እንዳትልኝ በኋላ። እውነቱ ይህ ነው። የሚቀደሰው የየለቱ ቅዳሴ ይህ ነው። ዘጉባኤ ቤተ ክርስቲያን አይደል እንዴ? ከዛ ወይ ታገሰ ቁመተ ቅድመ እግዚአብሔር። አንደኛ መታገስ አለበት፣ ሰው መታገስ አለበት። ስልክ ቢደወል፣ ችግር ቢመጣ፣ የሆነ ነገር ቢባል መጽናት መቻል አለበት። ከዚህ በላይ ምንም ነገር የለም። ከዛስ ባይታገስ ዋስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ፣ በንጉሱ ፊት መቆሙን በንጉሱ ፊት እንዳልቆመ መስሎ ቢታየው ቢያቃልል፣ እንዲህ አይነቱ ከቤተ ክርስቲያን ይሰደድ ይላል። ከቤተ ክርስቲያን ህብረት ይለይ። የክርስቶስ አይደለም፣ መስቀል መሸከም አይችልም፣ እግዚአብሔርን ማገልገል አይችልም፣ የመንግሥተ ሰማያት ሰው አይደለም ይላል መጽሐፍ ቅዱስ። ለዚህ ነው ይህ ሰው እንዲህ ካሉት ህብረት አምስት ተቀብሎ አስር፣ ሁለት ተቀብሎ አራት ካደረጉት ህብረት የወጣ ነው። አንዷን ተቀብሎ ያልነገደ ክፉ፣ ሀኬተኛ፣ ትቢተኛ፣ በዛ ላይ ደግሞ ሰነፍ፣ ብዙ ነገር የተደራረቡበት ነገር ግን የጌታውን ገንዘብ ደግሞ የተቀበለ አይደለ እንዴ? የጌታውን ገንዘብ አለመቀበል እኮ ይቻላል አይቻልም? ይቻላል። ክርስትና የከበደው አልችልም ማለት ይችላል አይችልም? መብቱ ነው። ማን ይከለክለዋል? ማን ይከለክለዋል? ክህነት የከበደው አልችልም ማለት ይችላል። ምክንያቱም እነ ዴባስን አይተናል። ዴባስ ይህንን ዓለም ወደደ፣ ወደዛ ወደ ከተማ ገባን፣ ሴቶቹን አየ፣ ምግብ አየ፣ ዝሙት አየ፣ ብዙ ነገር ተመለከተ። ዲቁና አልፈልግም፣ ቅስና አልፈልግም፣ ጳውሎስን መከተል መከራ ማብዛት ነው፣ ከጳውሎስ ጋር መቀጠል ለሞት ተላልፎ መሰጠት ነው ብሎ ዴባስ የዚህን ዓለም ነገር ፈልጎ እኔን ትቶኛል አለ ቅዱስ ጳውሎስ። ይቻላል፣ ሚከለክል የለም። ተመልከቱ። ዞሮ ዞሮ ግን በኋላ ማን ይሰበስበናል? እምቢ ያለው ንጉሥ፣ አልፈልግም ያለው፣ ከቤቱ የወጣ ነው፣ ድምፅህን አልሰማም ያለው መልሶ መጥቶ ይሰበስበናል። ችግሩ ያን ጊዜ ነው። አሁን ይቻላል። ነገር ግን ከገንዘብ የጥፋት የስሜ የስሙ ክፋት እንደተባለ የክፉ ክፉ የኃጢአት ኃጢአት የበደል በደል የሰውን ገንዘብ ተቀብሎ የንጉሱን መክሊት ወስዶ አልሰራም ማለት ትልቅ ኃጢአት ነው። አልቀበልም፣ ችሎታ የለኝም፣ አንድ ነገር ተቀብሎ አልሰራም አላደርግም ግን አመፀኝነት ነው አይደለም እንዴ? አመፀኝነት ነው። ግልጽ ይሆን ይሆን? አመፀኝነት ነው፣ ኃጢአት ነው፣ በደል ነው። ይህ ሰው ከዛ ወስዶ ቆፍሮ ቀበረው እንዳይገኝ አድርገው። በእርግጥ ተቀብሮ የሚቀር ነገር የለም፣ ተደፍኖ የሚቀር ነገር የለም። ንጉሱ ሲመጣ አውጣው ይለናል፣ እናወጣለን። ቅድም እንዳልኳችሁ ነው፣ ምድር ራሱ አደራዋን ትመልሳለች። ትመልሳለች አይደለም? አጥንቱን ሰብስባ ታወጣለች። አጥንት አይደለም የምታስረክብ፣ ስጋ ነው የምታስረክብ፣ ሰው ነው የምታስረክብ፣ አደራዋን ትመልሳለች። የሰው ልጅ ሁሉ ነገሩ ይመለሳል። ታላቁ የትንሣኤ ቀን፣ ታላቁ የፍርድ ቀን፣ ታላቁ የዙፋን ቀን፣ ታላቁ የበረከት የሽልማት ቀን፣ ታላቁን የበረከት ድምፅ ምንሰማበት ቀን፣ በዛውም አንጻር በዛውም መጠን ሞትን፣ እርግማንን፣ ወደ ገሃነም መውረድን የምንሰማበት የንጉሱ ቀን አለ። ከአንድ ሺህ የሰላም ዓመት በኋላ ከአንድ ሺህ የሰላም መንግሥት በኋላ ከአንድ ሺህ በጽዮን ተራራ ክርስቶስ ሰው ሆኖ ያከናወናቸውን ላመኑ ለተቀበሉ ከሚሰጣቸው የበረከት የሽልማት በአንድ ፀሐይ ማለት ነው
በአንድ ፀሐይ በአንድ ፀሐይ ማለት ፀሐይ አለሽ ማለት አይደለም። ነገር ግን በአንድ ቀን በተገደበ በአንድ ቀን በተወሰነ ሺህ አመት በሆነ የሺህ አመት አቆጣጥር በአንድ ቀን የሚፈጸም የሺህ አመት ዘመን እርዝማኔ በአንድ ቀን የሚተከለል በማንጠበብ ሺህ አመት ግን ስንት ቀን? አንድ ቀን። በአንድ ቀን ውስጥ ሺህ አመት ታገኛላችሁ? ይገኛል እንዴ አባቶች? በአንድ ቀን ሺህ አመት ማግኘት ይቻላል? አይቻልም። በሺህ አመት ውስጥ አንድ ቀን፣ በአንድ ቀን ውስጥ ሺህ አመት። ይህ የሰላም መንግስት የማን መንግስት? የክርስቶስ መንግስት። ምድር ኃጢአተኞችንና ኃጢአትን ጽድት አድርጋ ሰማያዊ መንግስት የሚመሰረትበት ፍርድ የሚሰጥበት ያን ቀን ሲደርስ ያ ቀን ሲመጣ የተቀበረው የተደፈነ ሁሉ ምን ይላል? ይወጣል አይቀርም። ስለዚህ መቅበር አያዋጣም። ጸጋችሁን አትቅበሩ። ባለሀብቶች ሀብታችሁን እንዳትቀብሩ። ድሆች እየተራቡ ነው። ድሆች እየተጠሙ ነው። ድሆች እየተራዙ ነው። ድሆች እየተሰቃዩ ነው። ሀብታችሁን አትቅበሩ። ብትቀብሩ እግዚአብሔር ያወጣዋል። እንካ ብትሉት በኋላ አንተ ሰነፍ ለምን ቀበርከው? ለምን አልረዳህበትም? ለምን አላበላህበትም? ለምን አላጠጣህበትም? ይላል ማቴዎስ 25:30 ጀምሮ ያለው ይሄ ነው። እንዲህ ይላል። ከዛ ቀጥሎ አምጥቶ ምን አለ ይላል? አስረከበው። ጌታው መጥቶ አምጥቶ ሲል ሁሉም አመጡ። ሁለቱ ተመሳሳይ ሽልማት ያገኛሉ። ታማኝ በጎ አገልጋይ ይለዋል። በጎነት መስራት፣ በጎነት ማትረፍ፣ በጎነት በቅንነት መመላለስ፣ ታማኝነት ደግሞ ጌታውን መፍራት ማለት ነው። የጌታውን ትእዛዝ መፈጸም። ሁለቱ ተመሳሳይ ናቸው። ይሄኛው ግን እንዲህ ሲል ከዛ ምን አለ ሲባል እንዴ እኔ እኮ ቀብሬን ያቆየሁት ለምን ሲለው አንተ ጨካኝ ነህ አለ። እንዲህ አይነት ሰዎች አሉ፣ እግዚአብሔርን ጨካኝ የሚያደርጉ ማለት ነው። እግዚአብሔር ጨካኝ ነው፣ ወደ ቤተ ክርስቲያን አልሄድም፣ እግዚአብሔር ጨካኝ ነው፣ አልጾምም፣ እግዚአብሔር ጨካኝ ነው፣ እንዲህ ያደርገኛል። ቁረቡ ስትባሉ የመጀመሪያ ምክንያታችሁ እኔ አውቀዋለሁ በእውነት እንሞታለን ነው። አንደኛው ይህ በገጠርም ያለ እንሞታለን፣ እግዚአብሔር እንዴት ጨካኝ እንደሚያደርጉት። ቁረብ ማለት አትርፍ ማለት ነው፣ ንግድ ማለት ነው፣ በክርስቶስ ፊት አብዛ ማለት ነው፣ ጸጋህን አሳይ ማለት ነው። እናንተ ሳምን ትላላችሁ እንሞታለን፣ ቁርባን ይገላል፣ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው እየተባለ በተቃራኒ ተገልብጦ ሲተረጎም እንሞታለን። ጌታ ህይወት አለው፣ እኔ እሞታለሁ። ስለዚህ ይህን ትምህርት ሰይጣን ያስተምራል፣ ይህን ትምህርት ሰይጣን ያባዛል፣ ይህን ትምህርት ሰይጣን በፈሪዎች ልብ ውስጥ ያደርጋል። ለምንድን ነው ሲለው ጨካኝ እንደሆን ካልዘራህበት የምታጭድ የምትሰበስብ መሆኑ ያውቃለሁ። ስለዚህ ምን አልኩኝ ይላል? ፈራሁ ይላል። ምን አልኩኝ? ፈራሁ ይላል። እግዚአብሔር እንዲህ አይነት አምላክ አይደለም። ብዙ መናገር የሚቻል ነው። እንዲህ አይነት ሰዎች ተመልከቱ፣ ምን አይነት አመለካከት እንዳላቸው። ለቤተ ክርስቲያን፣ ለራሱ ለእግዚአብሔር፣ ለህጉ፣ ለትእዛዙ እንዲህ አይነት አመለካከት ያላቸው ሰዎች ይመለሱ፣ ይስተካከሉ። እግዚአብሔር ጨካኝ አይደለም። የእግዚአብሔር ጭካኔ መክሊቱን በመቅበር አይገለጥም። እግዚአብሔርን መፍራት እግዚአብሔርን ማመን ነው። መጽሐፍ እንዲህ ይላል፣ ይህም ለአብድ በልቡ አልቦ እግዚአብሔር። ይህንን ንግግር በእግዚአብሔር ላይ በንጉሱ ላይ በአለቃው ላይ ለመድፈር ለመናገር ምን አስቻለው ካልን፣ ቅድም የዘረዘርናቸው ሁለት ችግሮች ነበሩ። ሰው አንደኛ ስንፍና አለው፣ ሁለተኛ ትዕቢት አለ። ስንፍናውና ትዕቢቱ እግዚአብሔር ጨካኝ ነው ብሎ እንዲያስብ አስችሎታል አላስቻለውም? አስችሎታል። ስንፍናውና ምኑ ትዕቢቱ ክፋቱ እግዚአብሔር ጨካኝ ነው እንዲል አድርጎታል። መጽሐፍ ራሱ ገልጦታል። ይህ ሰው ኦ ገብረ አካይ ይለዋል። ሰነፍ ክፉ አለው። ክፉም ስለሆነ በማን ላይ መናገር ደፍሯል? በማን ላይ መናገር ደፍሯል? በእግዚአብሔር ላይ መናገር ደፍሯል። ሰነፍ ስለሆነ ደግሞ የጌታውን ወርቅ ምን አድርጎታል? ቀብሮታል። ስንፍና ከክርስቲያኖች መካከል ይጥፋ፣ ክፋት ከክርስቲያኖች መካከል ይጥፋ፣ ቀናነት ይብዛ። መጽሐፍ ይህ አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ ማን የለም ይላል? ማን የለም ይላል? እግዚአብሔር የለም ይላል። ያጎነድ አቲሆ እግዚአብሔር፣ ጌታዬ አይመለስም፣ ይዘገያል። ስለዚህ ወይበል ምስለ ሰካርያን፣ ስለዚህ ከሰካራዎች ጋር ከአመንዝራዎች ጋር እበላለሁ እጠጣለሁ ይላል። እግዚአብሔር አይዘገይም፣ አይዘገይም። አትጠራጠር። ከፈለገ በሀያ ዓመት ይመጣብሃል፣ ከፈለገ በሰላሳ ይመጣብሃል፣ ከፈለገ በሰማንያ ይመጣብሃል፣ ከፈለገ ፎቅህን ሰርተህ ሳታስጨርስ ይመጣብሃል፣ ከፈለገ መኪና ገዝተህ ሳታሽከረክረው እግዚአብሔር ይመጣል። ያጎነድ እግዚአብሔር፣ ጌታዬ ይዘገያል፣ ልብላ ልጠጣ የሚለው ሁሉ አይሳካለትም። ይልቁንም አምስት ተቀብሎ አስር ለማድረግ ክርስቶስ እስከሚመጣ መስራት፣ ሁለት ተቀብሎ አራት ለማድረግ ክርስቶስ እስከሚሰራ መጣ፣ አንድ ተቀብሎ
ላለመቅበር ላለማዳፈን መስራት። ስለዚህ ስልጣን ያላችሁ ስልጣናችሁን አትቅበሩ። ድሆች እየሞቱ ነው፣ ድሆች እያለቁ ነው፣ ድሆች እየያሉ ነው፣ ድሆች ድምፃቸውን ለክርስቶስ እያሰሙ ነው። እናንተ ባስልጣናችሁ ባትጠቀሙ ክርስቶስ ባለስልጣን ነው። እናንተ ወረተኛ ፍርድ ባትፈርዱ ክርስቶስ እውነተኛውን ይፈርዳል። እናንተ ጆሯችሁን ብትደፍኑ የክርስቶስ ጆሮዎች ይሰማሉ። እናንተ በራችሁን ብትዘጉ የእግዚአብሔር በሮች ይከፈትላችኋል። አትጠራጠሩ፣ እግዚአብሔር ያደርገዋል። ታሪክ ይህንን ያሳየናል። ታሪክ ባያሳየንም እግዚአብሔር እውነተኛ ስለሆነ ይፈጽመዋል። በሌሎችም መልካም ስራዎች ስልጣን ያላችሁ፣ ሀብት ያላችሁ፣ ገንዘብ ያላችሁ ሁሉ ጸጋችሁን አትቅበሩ። ከሁሉም በላይ ልባችሁን አትቅበሩት። አይናችሁን አትቅበሩ፣ ጆሯችሁን አትቅበሩ፣ መላካላችሁን አትቅበሩ። ይልቁንም ለእግዚአብሔር ትርፍ አትርፋችሁ የቅድስናውን የንጽህናውን የሰላሙንና የበረከቱን ትርፍ አትርፋችሁ ለእግዚአብሔር አስረክቡ። ያን ጊዜ በጎ ታማኝ አገልጋይ ወደ መንግሥቴ ግባ፣ ወደ ተድላ ገነት ግባ የሚለውን ድምፅ ያሰማችኋል። የወሰድኩት ሰዓት ረጅም ነው አውቃለሁ፣ ግን ተማምነናል፣ ተነጋግረናል። እግዚአብሔር ያክብራችሁ። ወስብሐት ለእግዚአብሔር። ይቆየን። ቀረት ያሰማልን አገልግሎት እግዚአብሔር አምላክ በመምህራችን በዶክተር ይርጋ እያሌው በሚገባ አድርገው አበስጥረው አስፋፍተው አስተምረውናል። ቃለ ሕይወት ያሰማልን። አሜን። ቃለ ሕይወትን ያሰማልን። ቃለ ሕይወት ያሰማልን። አሜን። ቃለ ሕይወትን ያሰማልን። አሜን። መምህር ለእኔ መጽሐፌ ናቸው፣ ለቤተ ክርስቲያን አብይንታ አይን ናቸው። በዚህ እድሜያቸው በወጣትነት ምናልባት በዛ ሲባል 35 36 ዓመት የሚሆናቸው ወጣት ናቸው። ካህን ናቸው፣ ቄስ ናቸው፣ የቅዳሴ መምህር ናቸው፣ ማህተም አላቸው፣ የአቋቋም መምህር ናቸው፣ ማህተም አላቸው። በአዲስ አበባ ዩኒቨርሲቲ ዶክተርነታቸውን ይዘዋል። በስላሴ ኮሌጅ የነገረ መለኮት ድግሪያቸውን ይዘዋል። ትልቅ አጥራፊ ናቸው። ትርፍ ማለት ይህን ነው። እሳቸውን አይተን እኛ ደግሞ እኛ ልንከባበርበት ልንሞጋገስበት አይደለም። ቅዱስ ጳውሎስ ክብር ለሚገባው ክብር ሰጠው ይላል። ያ ሰው እንዲበረታ ማለት ነው፣ እንዲበረታ። እና በእውነት እናንተን ስለምንወድ እናንተን ስለምናፈቅር ወጥተን ወርደን ስብከተ ወንጌሉ ለእናንተ የሚመጥ መምህር ነው የሚያመጣው። ለምን? ጥሩ ስለሆናችሁ። እውነቴን ነው የማደንቃችሁ። የአስራ ስምንት ዓመት የመንፈስ ቅዱስ ልጆቼ ስለሆናችሁ ማለት ነው። እና በርቱ፣ እንበርታ። እግዚአብሔር አንድ ቀን ተለይቶን አያውቅም። በትዳራችን ታማኝ ነው። ሴት ትዳሯን ታክብር፣ ወንድ ትዳር ነው ያክብር። በስራችሁ ታማኝ ሆኑ፣ በእምነታችሁ ታማኝ። ይህ ብቻ ይበቃላል። በዚህ እምነታችን ከጸና ከእሳት ገብቶ ያወጣናል እግዚአብሔር። ከአሁን ቀደም መውጥቷል፣ አይተናል። ሰማዕታትን እና አናንያ እና አዛርያ በእምነታቸው ከእሳቱ ገብተው እንደወጡ ለእግዚአብሔር እንደመሰከሩ ክብር እንዳገኙ። በመዋሸት ክብር አይገኝም። ሰው በመግደል ክብር አይገኝም። ብቻዬን ልብላ፣ ብቻዬን ልጠጣ፣ ብቻዬን ልኑር፣ ይሄ ዋጋ የለውም፣ ከዚህ የሚቀር ነው። እና በእውነት መምህራችን የስራ ዘመኖትንም የተቃና ያድርግልን። አሜን። ስታዋቸው እንግዲህ ወጣት ናቸው፣ መጥቀው ሄዱ ናቸው። ገና ገና ይገርማቸዋል። የሚደንቃችሁ ነገር የዕብራይስጡን መጽሐፍ ቅዱስ በቃላቸው ነው የሚያውቁት። ዋሽቻ አይደለም፣ ያው እግዚአብሔር ምስክሬ ነው። በቃላቸው የመጀመሪያውን የዕብራይስጡን የመጽሐፍ ቅዱሱ በቃላቸው ነው። እና ይዟችሁ በርቱ። እንዲህ አሉ መምህራን አሉ የማያሳፍሩ። እግዚአብሔር ይጠብቅልን። ያረፈርነው ቅዳሴ በጧት ነው የገባ ነው። አንድ ሰዓት ህፃናቱ ቁርባን ወስዶብን ነው። ወደፊት እናስተካክለዋለን። በጣም ይቅርታ ስለ ሰዓት ጉዳይ ማለት አንድ ሰዓት ነው የወሰዱት ህፃናት ሲቆሩ ማለት ነው። አሁን ወደ ዘማሪው እንሄዳለን።